ሰላም እንዴት ናችሁ ያዱልስ ቤተሰቦችና ተከታታዮች ሁሉም ተኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ተኩስ መረጃ ታይንተናል አብራችሁን ቆዩ የጠቅላይ ሚኒስቴሩ የእጅ ሰዓት 5 ሚሊዮን ብር ተሸጠ አምቦ የኦሮሞ ነጻነት ሐውልት ናት ዶክተር አብይ አህመድ ለአምቦ ልማት የጠቅላይ ሚኒስትር ዶክተር አብይ አህመድን የእጅ ሰዓት በጨረታ 5 ሚሊዮን ብር ተሸጠ ትናንት ምሽት በሃያት ሪጀንሲ ሆቴል በነበረው ለአምቦ ከተማ የገዘብ ማሰባሰቢያ ፕሮግራም ወቅት የጠቅላይ ሚኒስትር አብይን ሰዓት በጨረታ 5 ሚሊዮን ብር የገዙት አቶ ገምሹ በየነ የኢሌሌ ሆቴል ባለቤት ናቸው ሌሎች አቶ ተክለ ብርሃን አምባዬ 1 ሚሊዮን ብር ድምጻዊ ሃጫሉ ሁንዴሳ 100 ሺህ ብር ሌሎችም እስከ 15 ሚሊዮን ብር ሲሰጡ አምሽተዋል አቶ በላይነህ ክንዴና ሜድሮክም ለግሰዋል ጠቅላይ ሚኒስትሩ የክልሉ ፕሬዝዳንትና የአዲስ አበባ ከተማ ምክትል ከንቲባ በተገኙበት በሎሬት ጸጋዬ ገብረ መድህን ምነው አምቦ ግጥም የተጀመረ በሃያት ሪጅንስ ሆቴል የተካሄደ የገቢ ማሰባሰቢያ መድረክ ነበር በዚህም መሰረት አንደኛ 12 ሺህ ተማሪ ማስተናገድ የሚችል በሀገሪቱ የመጀመሪያው የሚሆን ስታንዳርዱን የጠበቀ ሃይ ስኩል ትምህርት ቤት 155 እስከ 170 ሚሊዮን ብር ሁለተኛ 20 ሺህ ሰው በመቀመጫ የሚያስተናግድ ዓለም አቀፍ ስታዲየም ከ350 እስከ 400 ሚሊዮን ብር እና ሶስተኛ የሎሬት ጸጋዬ ገብረ መድህን የአርት ጋለሪ እስከ 250 ሚሊዮን ብር የገቢ ማሰባሰቢያው መነሻ ፕሮጀክቶች ነበሩ አምቦን ለመደገፍ በአዲስ አበባ ከተማ ምክትል ከንቲባ አስተባባሪነት በተደረገ የገቢ ማሰባሰቢያ የራት ፕሮግራም ጠቅላይ ሚኒስትሩ ከሀገር መሪ በስጦታ የተሰጣቸው የእጅ ሰዓት ለጨረታ ባቀረቡ የተገኘ 5 ሚሊዮን ብር መነሻ ከሁሉም የሀገሪቱ ክፍል ባለሀብቶች በጥቅሉ 350 ሚሊዮን ብር ለመሰብሰብ ተችሏል። የእርዳታ የባንክ ሂሳብ ቁጥርም ይፋ ሆኗል። በምሽቱ ጠቅላይ ሚኒስትሩ ለአምቦ ሕዝቦች ይህችን መልእክት አስተላልፉልኝ ብለዋል። በኦሮሚያ እያለሙ ያሉ የሌሎች አካባቢ ባለሀብቶች በክልሉ በነጻነት እንዲሰሩና ምንም ስጋት እንዳይገባቸው እነርሱንም በመጠበቅ ግንባር ቀደም ሁኑ ብለዋል ጠቅላይ ሚኒስትር አብይ አህመድ። አዱሊስ ቲዩብ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።